ሰላም ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬም በሌላ ቪዲዮ መጥቻለሁ። ዛሬም ማሳያችሁ ምንድነው ፓወርፖይንት ላይ እንዴት አኒሜትድ የሆነ ስላይድ ማዘጋጀት እንደምንችል ነው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንግባ። መጀመሪያ ምንድነው የምናደርገው ብላንክ ፕሬዘንቴሽን የሚለውን እንከፍታለን ኦር ብላንክ ዶክመንት እንከፍታለን ማለት ነው። እዚህ ጋር እንመጣና ይሄን ዲሊት ማድረግ እንችላለን፣ ሁለቱን የታይትሉን እና የሰብታይትሉን። ካልሆነ ደግሞ እዚህ ጋር መተን ብላንክ ዶክመንት እንመርጣለን ማለት ነው። ስለዚህ ይህን ከመረጥም በኋላ እንደዚህ ባዶ ሲመጣላችሁ መጀመሪያ ምንድን ነው የምታደርጉት? እዚህ ጋር ዲዛይን የሚለው ጋር ትመጡና ፎርማት ታደርጉታላችሁ፣ ባክግራውንዱ ማለት ነው። ፎርማት ዜን እዚህ ጋር መታችሁ ደስ ያላችሁን ከለር ትመርጣላችሁ ማለት ነው። እኔ ለምሳሌ ይሄኛውን ላድርገው፣ ይሄን አድርጌዋለሁ ማለት ነው። አሁን ቀጣይ ላይ ቦክስ እንሰራለን ወይም ደግሞ ሬክታንግል እንሰራለን ማለት ነው። እሱን ለማድረግ ምንድን ነው የምናደርገው? እዚህ ሆም ጋር ትመጣላችሁ። ዜን እዚህ ጋር እንደምታያቸው እነዚህ አሉ አንድ ላይ ማለት ነው። አሁን ሬክታንግል ነክቻለሁ። አሁን አክቲቭ ሆኖልኛል ማለት ነው። ከዚህ ጀምሬ እስከ እዚህ አካባቢ ድረስ እንዲህ ድራግ አድርጌ እመርጠዋለሁ ማለት ነው። ከለሩን ይሄ እንዲሆን ከፈለኩ እንዲህ ተወዋለሁ። መቀየር ከፈለኩ ግን እዚህ ጋር ሼፕ ፊል የሚል አለ፣ እሱ ጋር መጥቼ ይሄው እንደምትመለከቱት የተለያየ ከለር አለ ማለት ነው። መርጥና አረግለታለሁ። ለምሳሌ ይሄ ይሄኛውን ላርገው። እንደምታዩት እዚህ ጋር ወደታች መስመር አለ፣ ምክንያቱም ይሄም ሌላ ሬክታንግል ነው፣ ይሄም ሌላ ሬክታንግል ነው። እሱ እንዲጠፋላችሁ ሼፕ አውትላይን የምትላለች እሷን ትነኳትና እዚህ ጋር ኖ አውትላይን የሚለውን ትነኩታላችሁ። እንደምታዩት ይኸው መስመር ነበር፣ እንዲሳረገው ግን አውትላይኑ ላይኑ ጠፍቷል ማለት ነው። ስለዚህ እንደዚህ ካደረግም በኋላ አሁን እዚህ ጋር ምን እናስገባ? አሁንም ሆም ጋር እንምጣና አዲስ ቦክስ እንስራ ማለት ነው። ለምሳሌ እዚች ጋር ደስ ያላችሁ ጋር ሴንተር ላይ ቢሆን ጥሩ ነው። አነስ ያለች ቦክስ ልስራ። ሴንተሩን ያሳየኛል አሁን ይህን ይዤ ባንቀሳቀሰው፣ አሁን ሴንተር ላይ ነው። እዚህ ጋር አደርጋለሁ ማለት ነው። እንዲህ ካረኩ በኋላ ይሄኛውን ከለሩን ከፈለግኩኝ መቀያየር እችላለሁ ማለት ነው። ፊል ጋር መጣና እዚህ ጋር እንዲህ ያረኩኝ እመርጥለታለሁ። ከዛ በኋላ እንመጥቼ እንደቅድሙ ላይኑን አጠፋለሁ ማለት ነው። እንደምታዩት ወደ አንድ እንትን መጥተዋል ማለት ነው። አሁን እዚህ ጋር ወይ ቁጥር ሊሆን ይችላል ደስ ያለኝን ነገር ጽፋለሁ። ምን ታደርጋላችሁ? ሆም ጋር ትመጡና እዚች የቴክስት ቦክስ አለች፣ ቴክስት ቦክሷን ይዛችሁ እዚች ጋር እንደዚህ አድርጋችሁ ትጽፋላችሁ ማለት ነው። ይሄ ከመጣላችሁ በኋላ ለምሳሌ እኔ ይሄኛውን አንድ ቁጥር ባረገው ዜን ሳይዙን ማሳነስም መጨመርም እችላለሁ ማለት ነው። ይህን ነገር ምን አድርገዋለሁ? ትንሽ ከፍ አድርገዋለሁ ማለት ነው፣ እንዲታይ እንደዚህ ባረገው። ከዛ ወደ ሴንተር አመጣዋለሁ ማለት ነው። ይህን ነካና እንደዚህ አድርጌ አሁን ሴንተር ላይ ሆኗል። ከዛ ምን ታደርጋላችሁ? ይሄና ይሄንን አንድ ላይ እንዲሆንላችሁ እንዲህ ድራግ ታደርጉትና ትመርጡታላችሁ፣ ሰሌክት ታደርጉታላችሁ ማለት ነው። አንድ ላይ ሶሪ፣ ይሄን እንዲመልስና ዜን ሰሌክት እንዲታደርጉታላችሁ። አሁን ሰሌክት አድርጌዋለሁ። ሁለቱን አንድ ላይ ለማድረግ ኮንትሮል ፕላስ ጂ ስታደርጉት ግሩፕ ይሆናሉ ማለት ነው። አንድ ላይ ሆነዋል ማለት ነው። ይሄን ካደረጋችሁ በኋላ ኮንትሮል ፕላስ ኤ ትጫኑና ኮንትሮል ፕላስ ኤ ስተጫንኩ ማለት ሙሉ ሰሌክት አረኩ ማለት ነው። ከዛ ኮንትሮል እና ሺፍትን እኩል ትይዙና እንደምታዩት የማውዟ ከርሰር እንዲስቱን ድራግ አርጋችሁ እንደዚህ ትጎትታላችሁ ማለት ነው። እንዲህ ከጎተታችሁ በኋላ ሼፕ ፎርማት የሚላለ መታችሁ እዚህ ጋር ደስ ያላችሁን ከለር ትሰጡታላችሁ ማለት ነው። እንደምትመለከቱት የተለያየ ከለር አለ። እኔ ለምሳሌ ይሄን አደረኩት። እንደገና አሁንም እንዲቀጥል ስለምፈልግ ኮንትሮል ፕላስ ሺፍት ነክቼ አሁንም ድራግ አድርገዋለሁ ማለት ነው። ድራግ ካደረኩት በኋላ አሁንም እዚህ መጥቼ ከለር እቀይራለሁ ማለት ነው። አሁን እንደዚህ ለምሳሌ የትኛውን ላድርገው ለየት ያለ እንዲሆን ይሄን አደረኩት። አሁንም እንደገና ኮንትሮል ፕላስ ሺፍት አድርጌ ይኸው እስከዚህ ያመጣሁት የዚህንም በተመሳሳይ ቀይራለሁ ማለት ነው። ይኸው እንደምታዩት የተለያየ ከለር ያላቸው እንትኖች ሬክታንግሎች ሲ ያለው ማለት ነው። ከዛ ይሄን ትንሽ ከፍ ከፍ ማድረግ እችላለሁ፣ ባለበትም መተው እችላለሁ ማለት ነው። ይሄን ካደረጋችሁ በኋላ ምንድን ነው የምታደርጉት? ኮንትሮል ፕላስ ኤ ትሉና ሁሉንም ትመርጡታላችሁ ማለት ነው። ኮንትሮል ፕላስ ኤ። ከዛ በፊት ግን ምን እናርግ? ይሄንና ይሄንን ጆይንት እናደርጋለን ኦር ግሩፕ እናደርጋችኋለን። ይሄንን ትነኩና ኮንትሮል ፕላስ ይሄኛውን ብነካው እዚህ ጋር መጥቼ ዜን ኮንትሮል ጂ ባረገው አሁን ይሄ ግሩፕ ሆኗል። አንደኛውን ብጎትተው
አብሮ ሄዳን ይሄ ቦክሱና ሬክታንግሉ ማለት ምን እንደምትመለከቱት እንደዚህ አርጌዋለሁ። እዚህ ጋር በተመሳሳይ መጣና መጀመሪያ ይሄን ቁጥሩ ነቀዋለሁ። አሁን ይሄኛው ቁጥሩ ልቀይረው ለምሳሌ 1 ነበር 2 አልኩት። ዜን እዛው ኮንትሮል ይሄኛው ነካና ኮንትሮል ነክቼ ይሄን ነካና ኮንትሮል ፕላስ ጂ ግሩፕ ሆነ። አሁን ይሄ አብሮ የሚንቀሳቀስ ነገር ሆኖልኛል ማለት ነው። ቀጣይም እዚህ ጋር በተመሳሳይ መጀመሪያ እዚህ ጋር መጣለሁ ይሄን ቁጥር 3 ላድርገው። 3 ካደረኩት በኋላ ይሄን ነካለው ኮንትሮል ጫናለው መጥቼ እዚች ጋር እንደምትመለከቱት ቦታ ላይ ክሊክ አደረግና ምን አረጋለሁ ኮንትሮል ነክቼ ጂ ሳረግ አሁን ይሄን ግሩፕ አረኩት። ይሄው አንድ ላይ ይጎተታሉ ማለት ነው። ቀጣይ ላይ ምን መጣለን በተመሳሳይ እዚህ ጋር እንምጣና ይሄንን 4 ላርገው። ዜን ይሄን ከመረጥኩ በኋላ ኮንትሮል ተጭኝ አሁንም ይሄን መርጥና ኮንትሮል ፕላስ ጂ ሳረግ ግሩፕ ሆነ። ይሄው እንደምትመለከቱት አብሮ ነው የሚንቀሳቀሰው ማለት ነው ሁሉ። አሁን ይሄን ብነካው ይሄ ብቻ አብሮ ይንቀሳቀሳል። እንደዚህ ይሄው እንደዚህ ያረኩኝ ወደ ፈለኩት ይወሰድኩኝ አስተካክላለሁ ማለት ነው። ይሄው እንዲህ ያረኩኝ ነው ትንሽ ጠጋ ጠጋ አድርገው አሁን በቂ ነው ማለት ነው። ይሄን ካደረግን በኋላ ኮንትሮል ፕላስ ኤ አርጌ ሁሉንም ሰሌክት አደርግና እንዲ ድራግ አርጌ ወደዚህ እጎትተዋለሁ። ወደዚህ ከጎተትኩኝ በኋላ እያንዳንዱ ላይ የመጣውን ኤዲቲንግ ሰራለሁ ማለት ነው። ምንድነው የማደርገው ለምሳሌ ይሄን መርጣለሁ። ይሄን ከመረጥኩ በኋላ እንደምትመለከቱት እዚህ ጋር እቺ መጣለች። ባይመጣላችሁ ዶሮ እናንተ ምንድነው የምታረጉት ለምሳሌ ይሄን መረጥኩኝ እዚች ጋር እቺ ምልክት አያያችሁት ወርታች ያለችዋል እሷን ክሊክ ስታረጉ ይሄ ነገር ይመጣል። ከዛ እዚህ ጋር ተመጡና ሻዶ ሚላለ ሻዶ ጋር ተመጡና ይሄ ሻዶ እንዲያሳርፍ ታረጉታላችሁ ማለት ነው። ያው ፓወርፖይንቱ በጣም አሪፍ እንዲሆን ነው ማለት ነው። በአኒሜሽን ነው አኒሜትድ የሆነ እንት እንደሚሆነው በጣም ያምራል። መጨረሻ ላይ እዚህ ጋር መጣና ትራንስፓረንሲውን 50 እንደ ሁኔታው ያያያችሁ ለምሳሌ ይሄኛው ብለሩን ደግሞ ብለሩን 20 ባረገው አንግሉን 0 ዜን ዲስታንሱ ምን ያህል ይሄድ ይለኛል። አሁን 8 ባረገው ይሄን ጨረስኩ ማለት ነው። አሁን ደግሞ ይሄን ነበር የሰራሁት እዚህ ጋር መጣና ተመሳሳይ ነገር ሰራለው ማለት ነው። 50 ዜን ብለር 20 እንደምታዩት እዚህ ጋር ኢፌክቱ እየታየ ነው ጠቆር እያለው ሻዶ ስለሆነ ማለት ነው። አሁን ይሄኛው 0 ዜን ፖይንቱን ደግሞ ይሄ ምን ያህል ይሄድ ይለኛል 8 ባረገው እንደገና የዚህን ሰራው ይሄን ሰራው። አሁን ደግሞ እዚህ ጋር መጣለው ማለት ነው። በተመሳሳይ ይሄንንም ትራንስፓረንሲውን 50 ባረገው ዜን እዚህ ጋር ደግሞ ይሄን 20 አንግል 0 ይሄኛውን ወደዚህ 8 ሂድ። እንደምታዩት ሻዶ ሄድ ሄድ እያለ ነው ብዙም የማይታይ ግን ሲታይ ሲበዛ ምንትን እንዳይል ማለት ነው። ይሄን ካረኩ በኋላ እንደገና እዚህ የመጨረሻው ጋር መጣለው ለሱም 50 እዚህ ጋር ብለሩን 20 አንግል 00 ዲስታንስ 8 አደረኩት ማለት ነው። አሁን ሁሉም ላይ ስለጨረስኩ ኤክስ ብዬ ወጣለሁ። እንደምታዩት ሻዶ አለው ማለት ነው። ሁሉም ሻዶ አላቸው ማለት ነው። ይሄን ካደረግን በኋላ ምንድን ነው የምናደርገው? ሁሉም ጋር ማስገባት የፈለግነውን ነገር እናስገባለን። ለምሳሌ አሁን ዋናው አሁን ልንሰራ የፈለግነው ምንድን ነው? አራት አለ ለምሳሌ አራት ላይ የጻፍነው የሆነ ኖትም ሊሆን ይችላል ፎቶ ሊሆን ይችላል። ልክ ክሊክ ስናደርገው ወደዚህ እንትን ስላይድ እያደረገ ራሱ ይሄዳል ማለት ነው። በዛ ጊዜ እዚህ ላይ ምንን እንዲያርፍልን እንፈልጋለን የሚለውን እንመርጣለን ማለት ነው። ስለዚህ አሁን ይሄ ነገር ጎትቼ ወደዚህ ያመጣውና ከፈለጋችሁ እዚህ ጋር ጽሁፍ ማስገባት ይቻላል፣ ካልሆነ ፎቶዎችም ሊሆኑ ይችላሉ። ደስ ያላችሁን ነገር ታስገባላችሁ ማለት ነው። ለምሳሌ አሁን እዚህ ላይ ነኝ እኔ ፎቶ ላስገባ ኢንሰርት ላለው መጀመሪያ። ከዛ እዚህ ጋር ፒክቸሮች አሉ፣ ግራፍ አሁን ለምሳሌ ማስገባት ከፈለጋችሁ ቻርት ቻርት ነካሁኝ ዜን ይሄን ቻርት ነካና ኢንሰርት ብለዋለሁ ማለት ነው። እንጠብቀዋለን ይመጣል። እንደምታዩት ግራፍ መቶልኛል። ያው ወደ ኤክሴል ወዲያው ኮንቨርት ስለሚያደርገው ነው። ኤክሴሉን አጠፋና ይሄን ነገር ሚኒማይዝ እያደረግኩኝ ወዴት ወስደዋለሁ። ስለዚህ አሁን እዚች አራተኛዋ ስለ እንትን ላይ ምንድን ያደረኩት ማለት ነው ግራፍ ነው ያስቀመጥኩት ማለት ነው። ስለዚህ ማነው ቻርት ነው ያስቀመጥኩት ማለት ነው። ሁለቱ አሁን አንድ ላይ እንዲሄዱልኝ ምን አደርጋለሁ? ይሄ እንደተመረጠ ኮንትሮል ልና ይሄን የተቀመጠበትን ቦታ መርጠዋለሁ። ከዛ ኮንትሮል ጂ ሳረገው
እነዚህ ነገር ምን ይሆናሉ? አንድ ላይ ሆናሉ። አሁን ብጎትተውም አብሮ ነው የሚሄደው ማለት ነው። እንዲህ ካረጋችሁ በኋላ ራይት ክሊክ ትነካላችሁ። ከዛ እዚህ ጋር መታችሁ ምን ትሉታላችሁ? ሴንድ ቱ ባክ ትሉታላችሁ ማለት ነው። ከዛ ደግሞ ቀጣዩ ይሄ ነው። እዚህኛው ላይስ ምን እንዲቀመጥ ትፈልጋላችሁ? እሱንም ምርጫው የእናንተ ነው ማለት ነው። እንዲያርጋችሁ እንዲህ ባረገው ከዛ እዚህ ላይ እንዳልኳችሁ ጽሑፍ ማስገባት ይቻላል። የፈለጋችሁትን ነገር ታስገባላችሁ ማለት ነው። እኔ አሁን እዚህ ጋር ለምሳሌ ቴክስት ቦክስ ላስገባና እዚህ ጋር ማለት ነው። ይሄው አሁን እዚህ ጋር ቴክስት ቦክስ ነው። ማስተላለፍ የፈለጋችሁትን ነገር ትጽፋላችሁ ማለት ነው። እዚህ ጋር እንዲያረግ ደስ ያላችሁ ለፕሬዘንቴሽን ከሆነ እዚህ ጋር ጽሑፍ ታስገባላችሁ ማለት ነው። ከዛ ኤዲት፣ መደበኛ ፓወርፖይንት ላይ ኤዲት እንደምታደርጉት ይሄን ነገር ወደ ፈለጋችሁት እየቀያየራችሁ እንደዚህ ማስቀመጥ ይቻላል ማለት ነው። አሁን ታይምስ ኒው ሮማንስ ላይ ያደረኩት እንዳልኳችሁ ጽሁፉ ያው ይሄኛው ትርጉም የለውም ለማሳየት ስለሆነ አውቅስ። ከዛ ይሄንን እና ኮንትሮል ተጭኜ ይሄንንም መርጣለሁ። ከዛ በኋላ ኮንትሮል ጂ ሳረገው ይሄ ነገር አብሮ እንደዚህ እንደምትመለከቱት ይንቀሳቀሳል ማለት ነው። ይሄው እየተንቀሳቀሰ ነው። እንዲህ ከሆነ በኋላ እዚህ ጋር መታችሁ ራይት ክሊክ ዜን እዚህ ጋር ሴንድ ባክዋርድ የሚለው ጋር አንዴ ትነኩታላችሁ። እንደገና መታችሁም እዚሁ ጋር ትደግሙታላችሁ ማለት ነው። አሁን ሶስተኛው ላይ ደርሰናል። ሶስተኛውንም እንደዚህ ስባችሁ ከወሰዳችሁ በኋላ እዚህ ጋም እንዲቀመጥ የፈለጋችሁትን ትመርጣላችሁ ማለት ነው። ሰሌክት ካደረጋችሁ በኋላ ቴክስት ማስገባት ይቻላል፣ ቻርቶች ማስገባት ይቻላል፣ ፎቶ ከአልበም ውስጥ ማምጣት፣ ቪዲዮ ሁሉ ማስገባት ይቻላል ማለት ነው። ለምሳሌ እኔ እንዲያርጌ ስሪዲ የሚል ነገር ልምረጥና አሁን ይሄኛውን አንደኛ አውርዳችሁ ያስቀመጣችሁት ያለ ፎልደር ካለ ከዛም ፋይል ማምጣት ይቻላል። ኦር ደግሞ ኦንላይን እየተጠቀማችሁም ከሆነ አሁን እኔ ኦንላይን ላይ ስላለው እዚህ ጋር ኦንላይን ላይ ሰርች ማድረግ እንደምትመለከቱት እችላለሁ ማለት ነው። ስለዚህ ለምሳሌ ይሄን ነገር እዚህ ጋር ሰርች አደረኩት ማነው መረጥኩትና ይኸው የተለያዩ እንትኖች አሉ። ለምሳሌ ይሄኛውን ክሊክ ባደረገው ኢንሰርት ልዋለሁ ማለት ነው። ኢንሰርት ብለው ቀጥታ እዚህ ጋር ይገባልኛል። እንደምትመለከቱት ገብቷል። እዚህ ጋር ይሄን ማስተካከል እችላለሁ፣ በፈለኩት ሳይዝ አስተካክላለሁ ማለት ነው። እንደምትመለከቱት ለምሳሌ እንዲጠጋ አደረኩት እና እዚህ ጋር ይሄን አስገባሁኝ። ካስገባው በኋላ ምን አደርጋለሁ? እዚህ ጋር መጣና መጀመሪያ ይሄንና ይሄንን ወደ አንድ ግሩፕ አመጣችኋለሁ ማለት ነው። ስዕሉን መርጣለሁ። ኮንትሮል ተጭኜ ያረፈበትን ቦታ መርጣለሁ። ዜን ኮንትሮል ጂ ስል አንድ ላይ ሆኗል ይሄ ነገር ማለት ነው። ስለዚህ አሁንም እዚህ ጋር መጣና ምን እላለሁ? ሴንድ ቱ ፓክ የሚለው ጋር ትመጡና እዚህ ጋር ሴንድ ባክዋርድ የሚለው እነካለሁ ማለት ነው። በመጨረሻም እዚህ ጋር አሁን የመጨረሻ አለን። ይሄኛውን ነገር ጎትተን እዚህ እናመጣዋለን። እዚህ ካመጣም በኋላ ልናስገባበት የፈለግነውን ነገር እንደ ቅድሙ በተመሳሳይ እናስገባለን ማለት ነው። ለምሳሌ እኔ እዚህ ጋር ሼፕ ማስገባት ፈለኩ ብል ኦር ደግሞ ለምሳሌ እዚህ ጋር ምን እናስገባ እንትን ፎቶ እናስገባ ለምሳሌ ፒክቸርስ እናስገባ እና ዲስ ዲቫይስ ማለት እንዳልኳችሁ ቅድም አውርዳችሁ እናንተ ያስቀመጣችሁት ከፓወርፖይንታችሁ አላማ ጋር የሚሄድ ፎቶ ካለ መጠቀም ይቻላል። ኦንላይንም ከሆነ ደግሞ በተመሳሳይ እንደ ቅድሙ ኦንላይን ላይ ሰርች ታደርጋላችሁ ኦር ደግሞ ከሚመጡት ውስጥ መምረጥ ይቻላል ማለት ነው። ለምሳሌ እዚች ጋር ክሬቲቭ ኮመንስ ኦንሊ ይላል። ከኮፒራይት ፍሪ ናቸው እነዚህ ነገሮች እንዳለ ማለት ነው። አንዱን ለምሳሌ ላስገባው። ይሄን ለምሳሌ ይሄኛውን መርጬ ኢንሰርት አልኩት። አሁን ዳውንሎድ አድርጎ ቀጥታ እያስገባው ነው ማለት ነው። እንደምትመለከቱት አሁን ይሄን ነገር ኤዲት ማድረግ እችላለሁ ማለት ነው። አሁን ስለዚህ ሙሉን ጨርሰናል። ምን አደርጋለሁ? ኮንትሮል ፕላስ ኤ አድርግና ሁሉንም መርጣለሁ። ዜን ወደዚህ ምን ማድረግ እችላለሁ? ወደ ጥግ ወስደዋለሁ ማለት ነው። እንደዚህ ወደ ጥግ ወስደዋለሁ፣ እንደዚህ ማለት ነው። ስለዚህ አሁን ወደ መጨረሻው ስቴፕ እየደረስን ነው። እዚህ ከደረስን በኋላ ምንድን ነው የምታደርጉት? መጀመሪያ እዚህ አራተኛ ላይ ያለውን እንመርጣለን። እሱን ከመረጥን በኋላ እዚህ ጋር አኒሜሽን የሚላለ አኒሜሽን ጋር ትመጡና
ዚጋ ወርታች የሚያቀስቷን ተነኩና ዚጋ ላይን የሚላለ ማለት ነው። ላይንስ የሚለውን ተነካላችሁ። ዜን ላይንስ የሚለውን ከነካችሁ በኋላ እንደምታዩት ወደ ታች በዚህ መንገድ እየሄደ ነው ማለት ነው። እኔ ግን ወደ ቀኝ ነው እንዲሄድ የፈለኩት ካልኩኝ ይሄን ነገር መጣና ራይት ነው አለው ማለት ነው። አሁን ወደ ቀኝ ነው የሚሄደው። ዜን ይሄን ከመረጥም በኋላ ለምሳሌ ይሄን ነበር እንትን ያለ የነበረው እንትኑን ታስቀምጡለታላችሁ። እዚህ ጋር ዱሬሽኑ ለምሳሌ 1.25 ላይ ያደረኩት። ከዛ ወደ ቀጣዩ መጣለው ማለት ነው። ሶስተኛው ላይም ስመጣ በተመሳሳይ ላይን ላለው። ዜን ወደ ሌፍት ነው ይሄ ማለት ወደ ራይት ነው ይሄም እንዲሄድ የፈለኩት ኢፌክት ኦፕሽን የሚለው ጋር ራይት ላለው ማለት ነው። እንደምታዩት መጥቶ እዚህ ላይ ግጥም ይላል ማለት ነው። አሁን እሱን ካደረግን በኋላ ይሄንንም ዱሬሽኑን አስተካክላለሁ እዚህ ጋር ማለት ነው። ቀጣይ ላይ ደግሞ ያለው ምንድን ነው? አሁን የሶስተኛው ጋር ትመጣላችሁ። ስቴፑ አንድ አይነት ነው። እዚህ ከደረሳችሁ በኋላ ሞሽን ፓዝ ጋር ትመጡና ኢፌክት ኦፕሽን ወደ ራይት ነው ማለት ነው። ይሄው እንደምታዩት መጥቶ እዚህ ጋር ግጥም ብሏል። ይሄን ወስድና እዚህ ጋር አድርገዋለሁ ዱሬሽኑ ወደ 1.25 መጨረሻ ላይ ይሄን መርጣለሁ። እዚህን መጣና ይሄንንም ወደ ራይት ነው እንዲሄድ የፈለኩት ሶሪ እዚህ ጋር ቀደም ምን ይቀረን ነበር? ግሩፕ አላደረግናቸውም አሁን ውሻ ያረፈበትን ቦታ ማለት ነው። ስለዚህ ወደ ኋላ ልመልሰውና አሁን እንደዚህ አድርጌ ውሻውን መርጣለሁ። ዜን ኮንትሮል ብዬ ይሄንን መርጥና ግሩፕ አደርጋለሁ ማለት ነው። አሁን ወደ እንትንም ስናመጣው ይሄን ነገር ስንመርጥ አብሮ ይንቀሳቀስልናል ማለት ነው። እንድናደርግና እንደምታዩት አብሮ ውሻው መሆን እየሄደልን ነው። ዜን ራይት ክሊክ አደርጋለሁ። እንደምታዩት እየሄደ ነው ማለት ነው። ይሄን ጠጋ አድርጌ እዚህ ጋር አደርገዋለሁ። ይሄን ካደረኩኝ በኋላ ዱሬሽኑን አስተካክላለሁ። በመጨረሻ ምንድን ነው የማደርገው? እዚህ ጋር የተለየ ርዕስ ካላችሁ አምጥታችሁ እዚህ ጋር ማስገባት ይቻላል። ምክንያቱም እነዚህ አሁን ወደ አራት የከፋፈልኳቸው አሉ አይደል? እነሱ ስለሚያወሩበት ነገር ኦር ደግሞ እዚህ ጋር ዌልካም ቱ አወር ፕሬዘንቴሽን ሊሆን ይችላል። ደስ ያላችሁ ነገር እዚህ ጋር ማስገባት ይቻላል ማለት ነው። ለምሳሌ እኔ ምን ላድርግ? እዚህ ጋር ሲንሰርት ልበልና እንትን ለማስገባት ልሞክር። ቴክስት ቦክስ ላስገባ እዚህ ጋር ማለት ነው። እዚህ ጋር እንዲህ ብናደርግ እዚህ ዌልካም ማለት እንችላለን ማለት ነው። ዌልካም ቱ ብላችሁ ደስ ያላችሁ እንደዚህ አይነት ነገር ማድረግም ይቻላል። ኦር ደግሞ ርዕሱንም ማስገባት ይቻላል። እዚህ ጋር ደስ ያላችሁ ነገር ማስገባት እንዳልኳችሁ ትችላላችሁ ማለት ነው። ለምሳሌ እንትን ላስገባበት እኔ ኢንሰርት ልበልና ስሪዲ ጋር ልምጣ። ስሪዲ ጋር ከመጣው በኋላ ይህን አበባ ላስገባው እስኪ። የተለያዩ ቅርጾች ናቸው። ለምሳሌ ይህንን ኢንሰርት ብዬ እንዳልኳችሁ ዋና አላማው ምንድን ነው? ፓወርፖይንት ላይ ፕሬዝንቴሽን ስታቀርቡ ሊሆን ይችላል እንትን እንዲሆን ቪዥዋላይዝ የሚሆን ነገር ምናምን ሲሆን ሰው ትኩረት ይሰጣችኋል። ስለዚህ እንዲህ አይነት ነገር አሁን እዚህ ጋር ማስተላለፍ የፈለጋችሁትን እዚህ ያስቀምጣችሁ፣ ዋና ዝርዝሩን ደግሞ እዚህ ውስጥ ደብቃችሁ ተራ በተራ እንዲወጣላችሁ ማድረግ ይቻላል ማለት ነው። እስኪ እስካሁን የሰራነውን ለማየት እንሞክር። እዚህ ጋር መታችሁ ስላይድ ሾ ማለት ይቻላል፣ ወይም ደግሞ ይህን መታችሁ እዚህ ጋር ክሊክ ማድረግ ይቻላል ማለት ነው። ስለዚህ አሁን ለማየት እስኪ እንትን እንበል፣ ወደ ኔክስት ሂድ ብለው ስታርት። እንደምታዩት እየሄደ ግጥም ግጥም ይላል ማለት ነው። እዚህ ጋር የምንምጣና ስላይድ ከመጀመሪያው ጀምሮ እንዲያሳያችሁ ፍሮም ቢግኒንግ ይላል። እዚህ ጋር ከቢግኒንግ ጀምሮ አሳየኝ እያልኩት ነው ማለት ነው። ስለዚህ ክሊክ ስታረጉ እንደምታዩት ይሄዳል ወደዚህ ግራፉ። ይሄው እንደምታዩት እየሄዱ ነው በየተራ ሁሉም ማለት ነው። ይሄ የሚመጣና ሄዶ ይሄንን ክድን ያደርገዋል ማለት ነው። እንዳልኳችሁ ጽሑፉንም ዝም ብዬ ነው ታይፕ ያደረኩት። ለዛ ነው ቅድም ጽሑፉ ትንሽ እንትን ያለው እንጂ በዚህ መልክ አኒሜትድ የሆነ
በፓወርፖይንት ማዘጋጀት ይቻላል ማለት ነው። ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ለመመለስ ሞክራለሁ። ፓወርፖይንት ላይም ከዚህ በፊት የሰራሁት አለ። በጣም በተለይ ለተመራቂዎች በጣም የሚጠቅም ፓወርፖይንት ነው። ገብታችሁ ተመልከቱት። ቻናሉን ሰብስክራይብ ሼር ማድረግ እንዳይረሳ። ስለነበረን ጊዜ ከልብ አመሰግናለሁ። ቻው።